ሰላማችሁ በያላችሁበት ይብዛ የአንድ አፍታ ቤተሰቦች የሰዓቱን ዜናዎች ይዘን ወደ እናንተ ቀርበናል አብራችሁን ቆዩ ከኬንያ ምርጫ ጀርባ የጠቅላይ ሚኒስትር አብይ አህመድ ስም እየተነሳ መሆኑ አነጋጋሪ ሁኗል ጠቅላይ ሚኒስትር አብይ ዊሊያም ሮቶ እንዲያሸነፍም እርዳታ አድርጓል ሲሉ የኬንያ ፖለቲከኞች አስገራሚ አስተያየትን እየሰጡ ነው ይዘነዋል በትግራይ ክልል የአንድ ኩንታል ጤፍ ዋጋ 17 ብር እየተሸጠ ነው ተብሏል ህዝቡም ይህ የኑሮ ውድነት ተቃውሞ እንዲያነሳ እያደረገው ስለመሆኑ የያዝ ነው ሌላኛው መረጃችን ነው ግብፅ ወደ ታላቁ ህዳሴ ግድብ ድርድር ልትመለስ ነው መባሉን ጨምረን እስካሁን ምን መረጃ ያልተሰጠበት የጋራ መኖሪያ ቤት ጣፋንታ ምን ይሆን የሚለውን ጨምረንና ሌሎች መረጃዎችን አካተን ወደ እናንተ እናደርሳለን ቆይታችሁ አይለየን በትናንትናው ምሽት በይፋ ከተገለጸው የኬንያ ፕሬዚዳንታዊ ምርጫ ጀርባ የኢትዮጵያ መንግስት እጅ እንዳለበት እየተነገረ ነው ፕሬዚዳንታዊ ፉክክሩን ያሸነፉት ዊልያም ሮቶ የኢትዮጵያ ድጋፍ እንደነበራቸው የተሸናፊው ራያላ ኦዲንጋ ደጋፊዎች በስፋት መናገርም ጀምረዋል ነገሩ እንዲ ነው በኬንያ ህገ መንግስት መሰረት አንድ ፕሬዚዳንት ከሁለት ተከታታይ የፕሬዚዳንትነት ዘመን በላይ እንዲያገለግል አይፈቀድም በዚህም መሰረት ተሰናባቹ ፕሬዚዳንት ኡሩ ኬንያታ ለፉክክር ከቀረቡት አምስቱ ተፎካካሪዎች መካከል ሪያላ ኦዲንጋን እንደሚደግፉ በአደባባይ ገለጹ ይህ የኬንያታ ውሳኔ አስገራሚ ያደረገው በሁለቱ ዋነኛ የኬንያ ጎሳ በሆኑት ኩኩዩና ሉ ኦዲንጋ የኩኩዩ ጎሳ አባል አለመሆናቸው ሲሆን የዋ ደጋፊ እንደሆኑ የሚነገርላቸው ኬንያታ በዚህ መልኩ የጎሳውን አጥር ተሻግረው ኦዲንጋን መደገፋቸው ያልጣማት ኢትዮጵያ ዊልያም ሮቶ እንዲመረጥ በተለይም ናይሮቢ በሚገኙት ኢትዮጵያያን የቢዝነስ ሰዎች አማካኝነት መንቀሳቀስ ጀመረች ከዛ ባለፈም በህዋትና በፌዴራል መንግስቱ መካከ ይካሄዳል የተባለው ድርድር ናይሮቢ ሊሆን እንደሚችል እንደመጠበቁ የወሩ ኬንያታ ድጋፍ ያለው ኦዲንጋ ወደ ስልጣን ከመጣ ህዋት ድጋፍ ሊያገኝ የሚችልበት እድል እንደመኖሩ ኦዲንጋ እንዳይመረጥ ለመንቀሳቀስ እንደተገፋፋች ይጠቀሳል ይህን መረጃም ያጠናከረው ደግሞ ሪያላ ኦዲንጋ በምርጫ ቅስቀሳ ወቅት ኢትዮጵያን አስመልክቶ የተናገሩት አሉቷዊ ንግግር ነው በቅስቀሳው ወቅት ኦዲንጋ እኛ ከኢትዮጵያም ሆነ ከሌሎች የማይረቡ የምስራቅ አፍሪካ ሀገራት አንወዳደርም ሲሉ መሰማታቸው ኢትዮጵያ በተለያዩ መ መንገዶች ከሩቶ ጀርባ መቆሟን በመረዳታቸው እንደሆነ ደጋፊዎቻቸው ጭምር በማህበራዊ ድረገጾች በግልጽ መናገር ጀምረዋል ጠቅላይ ሚኒስትር አብይ አህመድ ለተመራጩ ፕሬዚዳንት የእንኳን ደሳ ለመልእክት ከላኩት መሪዎች ውስጥ የመጀመሪያ መሆናቸውም ይህንኑ የነኦዲንጋን ደጋፊዎች ወቀሳ የሚያስረግጥም ሆኗል በትግራይ አንድ ኩንታል ጤፍ ከ17,000 ብር በላይ መሆኑን ነዋሪዎች እየተናገሩ ነው ሁለት ዓመታት ሊሞላው ጥቂት ወራት የቀሩት ጦርነት በተቀሰቀሰባትና መሰረተ ልማቶች በተቋረጡባት ትግራይ ውስጥ አንድ ኩንታል ጤፍ እስከ 17,000 ብር እየተሸጠ እንደሚገኝ ነዋሪዎች ለቢቢሲ ተናግሯል በክልሉ ውስጥ በእርዳት አቅርቦት ስራ ላይ ተሰማርቶ የሚገኙ ግለሰቦችም አንድ ኩንታል ጤፍ ከ15 እስከ 17,000 ብር እየተሸጠ እንደሆነ ለቢቢሲ አረጋግጧል ሰማቸው እንዲገለጽ ያልፈለጉ የአንድ ግብረሰናይ ድርጅት ሰራተኞች እንዳሉት ክልሉን እያስተዳደሩ ያሉ ባለስልጣናት በጤፍ የመሸጫ ዋጋ ተመን ማውጣታቸው የዋጋ ጭማሪውን እንዳባባሰውም ተናግሯል የመቀሌ ከተማ ነዋሪ የሆነው ዳንኤል በአሁኑ ወቅት ህዝቡ ባስከፊ የኑሮ ሁኔታ ላይ እንደሚገኝ ገልጾ በተለይም የጤፍ ዋጋ ከህብረተሰቡ አቅም በላይ ነው ብሏል ለቢቢሲ አስተያየታቸውን የሰጡ ስማቸው እንዲጠቀስ ያልፈለጉ የግብረሰናይ ድርጅት ሰራተኞችም እንደሚሉት በአሁኑ ወቅት የጤፍ ዋጋ በከፍተኛ ሁኔታ እንዲጨምር በክልሉ የተጣለው የመሸጫ ዋጋ ተመን ጥረትና የዋጋ መናር ማስከተሉንም ይናገራሉ ጤፍ በጣም ተወዷል ነጋዴዎች በማህበረሰቡ ላይ ጨክኗል የህብረተሰቡን ሁኔታ ያላገናዘበ ተግባር ነው እየፈጸሙ ያሉት ከባድ ሁኔታ ነው እያሳለፍን ያለ ነው ብዙ እንጀራ መመገብ የማንችልበት ደረጃ ላይ ደርሰናል በማለትም ዳንኤል ያለውን ሁኔታ አስረድቷል ሌላው በረሃ የተባለ አስተያየት ሰጪ በበኩሉ ረሃብና ድር ቃለ ህዝቡ ያለውን ተካፍ ለመኖር እየሞከረ ነው ሰዎች ከትግራይ ውጭ ከሚገኙ ቤተሰቦቻቸው እንደምንም ብሎ የሚደርሳቸው ገንዘብ ምንም ነገር ሊገዙበት አይችሉም በተለይም የጤፍ ዋጋ የሚቀመስ አይደለም ብሏል በረህ እንደሚለው በአሁን ጊዜ ያለው የጤፍ ዋጋ ብቻ ሳይሆን የስንዴና የስንዴ ዱቄት ዋጋም ከህብረተሰቡ የመግዛት አቅም ጋር በፍጹም የሚመጣጠን አይደለም ይላሉ በተለይ ከዚህም በተጨማሪ የባለስልጣናት አሻጥርነት እንዳለም ገልጿል አንድ ሰው 20ና 3 ብር ከቤተሰብ ተልኮለት 25 ኪሎ ጤፍ እንኳን መግዛት የማይችልበት ጊዜ ላይ ነው ያለነው። ሩብኩንታል ሩብ ኩንታል ለመግዛት ከ4ት ብር በላይ ሊኖርህ ይገባል ሲልም ጨምሮ ገልጿል በአሁን ጊዜ በኩንታል ከ16 እስከ 17 ሺህ ብር በመክፈል እንጀራ መመገብ ያልቻሉ ሰዎች ከእርዳታ የሚገኘውን ስንዴ ና እንደ አቅማቸው ከሚገዙት ማሽላ እንጀራ ለማዘጋጀትም ተገደዋል ነዋሪዎች እንደሚሉት ከሆነ ነጋዴዎች ይፋይ ባልሆነ መንገድ አዋሳኝ ከሆኑ የአማራና የአፋር አካባቢዎች ነው ጤፍ ወደ ትግራይ ክልል የሚያስገቡት በቅርብ ቀናት የተወሰነ ጤፍ መግባቱን ተከትሎ በዋጋ ላይ መሻሻል የታየ ቢሆንም ብዙም ሳይቆይ ነበረበት የማይቀመስ ዋጋ መመለሱን ቢቢሲ ከነዋሪዎች ለመገንዘብ ዘብች ያለውን ብሏል ግብፅ ወደ ታላቁ የዳሴ ግድብ ድርድር ልትመለስ እንደሆነ በስፋት እየተነገረ ይገኛል የግብፅ ጉዳይ ለያዥ ለገናዥ እያስቸገረም ሆኗል በዳሴ ግድብ ሶስተኛ ሙሌት መጠናቀቅና የሁለቱ ተርባይኖች ኤሌክትሪክ ማመንጨት መበሰር ማግስት ታደርገው ያጣችው ግብፅ ከገባችበት ቅርቃር መውጫ መንገድ ምን እንደሆነ ሙሯኖቿ የተለያዩ ሀሳቦችን በሀገራቸው ተጽዕኖ ፈጣሪ ሚዲያዎች በኩል እየሰነዘሩም ይገኛሉ አማራጭ ብለው ያቀረቧቸው ካሉት መካከልም በተለመደው የዲፕሎማሲ ግፊት ማድረ። ግን መቀጠል ክስ ያስገባችበትን የተባበሩት መንግስታት የጸጥታው ምክር ቤት ውሳኔ ታግሶ መጠበቅ ወይስ ኢትዮጵያ ደጋግማ ወደ ጠራቻት በአፍሪካ ህብረት ስር ተጀምሮ ጥላ ወደ ወጣችው ድርድር መመለስ የሚሉትም ይገኙበታል ነባር ወዳጁ የሆነችው የተባበሩት አረብ ምሬትም ወደ ተቋረጠው የአፍሪካ ህብረት ድርድር እንድትመለስ በአደባባይ መግፋቷ ወደ ድርድር እንድትመለስ ጫና ሳያደርግባት እንዳልቀርም ይገምታል ካይሮ ምንም አይነት አማራጭ ሉሰድ ብትልም ዘግይታለች የሚሉት አይመን አብደል ዋብ የተባሉ ግብፃዊ ሙር ሲሆን ለግብጽ የሚሻላት ብዙ ፍላጎቶች በሚስተናገዱበት የአሜሪካም ሆነ የተባበሩት መንግስታት አማካኝነት ከመደራደር በተባበሩት ኤምሬት ታዛቢነት ወደ አፍሪካ ህብረቱ ድርድር መመለስ መሆኑን ዛሬ ማለዳ ለታተመው ጋዜጣ ተናግረዋል እንደ አይማን አነጋገር ኢትዮጵያ የግድቡን ውሃ ለመሙላት ግብፅና ሱዳን ያቀረቡትን በህግ መታጠርን አለቀበልም ብላ እንደመወሰኗ ግብፅም ያላትን አማራጭ ድርድሩ ከቆመበት መጀመር ብቻም ነው ብለዋል ጋዜጣው ያነጋገራቸው አንድ ስማቸውን ከመግለጽ የተቆጠቡ ግብ ወፃኢ ዲፕሎማትም አስተያየታቸውን ሲያስቀምጡ አገራችን ያላት አማራጭ ወደ ድርድሩ መመለስ ብቻ ነው ከዚያ ውጭ ያሉት የትኞቹም አማራጮች እርባናቢስ ናቸው ሲሉ የሙሩን ሀሳብም ደግፏል አሁን እየተጠበቀ ያለው ሶስተኛው ሙሌት ከተካሄደ በኋላ በዝምታቸው የጸኑት የፕሬዚዳንት አልሲሲ ይፋይ ምላሽ ብቻም ሆኗል ከሳምንታት በፊት በቅርቡ እጣው እንደገና ይወጣል ተብሎ የተሰረዘው የጋራ መኖሪያ ቤቶች እጣ የሚወጣበት ቀን እስካሁን አልታወቀም ጋራ መኖሪያ ቤት እጣ ፋንታ ጉዳዩም እስካሁን ድረስ በውል አለየም በአዲስ አበባ ከተማ ሀምሌ አንድ ወጥቶ ውድቅ የተደረገው የጋራ መኖሪያ ቤቶች እጣ በቅርቡ ይወጣል ከተባለ ሳምንታት ያለፉ ሲሆን የቤቶቹ እጣ መች እንደሚወጣም እስካሁን የተባለ ነገር የለም ጠባበቁ የአዲስ አበባ ነዋሪዎች ከተማ አስተዳደሩ በገባው ቃል መሰረት በፍጥነት ታማኝና ግልጽነት ባለው መልኩ እጣ ያለውን በድጋሚ እንዲያወጣ የሚወጣበትንም ቀን እንዲያሳውቅ ጠይቋል የአዲስ አበባ ከንቲባ ምንም እንኳን ትክክለኛውን ቀን አስረግጠው ባይናገሩም የተሰረዘው የጋራ መኖሪያ ቤቶች እጣ በቅርብ ለማውጣት እየተሰራ ነው ሲሉ ከገለጹ ወደ አንዶር እየተጠጋም ይገኛል ከንቲባዋ ሀምሌ 15 ቀን 2014 በመንግስታዊ የሬዲዮ ጣቢያ በቀረቡበት ወቅት የጋራ ቤቶች እጣ በአጠረ ጊዜ ውስጥ እንደሚወጣና ሌላ ሶፍትዌር ጥቅም ላይ እንደሚውልም ገልጸው ነበር ይህንን ካሉ ሳምንታት ያለፉ ቢሆንም እስካሁን የቤቶቹ ውጣን በተመለ ከተ አዲስ ነገር የለም ያለውን የደረሰበትንም ሂደት የሚገልጽ መረጃ ይፋ ነም ከንቲባዋ ሬዲዮ ላይ በቀረቡበት ሰሞን አንዳንድ ሚዲያዎች እጣው በሁለት ሳምንታት ይወጣሉ ብለው ሲሉ አሰራሽቶ የነበረው መረጃም ትክክል ያልሆነም ሆኗል በወቅቱ ከንቲባዋ ቀንም ሆነ በዚህ ሳምንት ብለው አልተናገሩም ነበር በሌላ በኩል የ 20528 የባለ ሶስት መኝታ ቆጣቢዎች ከዚህ ቀደም ላቀረቡት ጥያቄ እስካሁን ድረስ አጥቃቢ ምላሽ የሚሰጣቸው ባለማግኘታቸው ማብራሪያ እንዲሰጣቸው ግፊት እያደረጉ ሲሆን በቀጣዩም እጣ እነሱም ሊካተቱ እንደሚገባ እየገለጹም ይገኛሉ የወላይታ ህዝብ ዲሞክራሲያዊ ግንባር ዋህዴግ በወላይታ ዞን ህዝበ ውሳኔ እንዲደረግ ጠየቀ የወላይታ ህዝብ ዲሞክራሲያዊ ግንባር ዋህደግ በክላስተር መደራጀትን በተመለከተ የወላይታ ዞን ምክር ቤት ያስተላለፈውን ውሳኔ ታርሙ በአስቸኳይ ህዝበ ውሳኔ እንዲደረግ ጠይቋል የዞኑ ምክር ቤት ያሳለፈውን ውሳኔ ከህዝብ ፍላጎት ውጪ በድብቅ የተላለፈ ነው ሲልም ተችቶታል ክልላዊ ፓርቲ ዋህዴግ በወላይታ ዞን ህዝበ ውሳኔ እንዲካሄድ የጠየቀው ትናንት ሰኞ ነአሴ92014 ለፌዴሬሽን ምክር ቤት በ የተጻፈው ደብዳቤም ነው ፓርቲው በዚሁ ደብዳቤው ወላይታ ዞንን ከሌሎች ዞኖችና ልዩ ወረዳዎች ጋር በክላስተር ለማደራጀት በዞኑ ምክር ቤት የተወሰነው ውሳኔ የህዝብ ፍቃድና ስምምነት ሳያገኝ የተላለፈ መሆኑን ገልጾ በዚህ ምትክ ህዝበ ውሳኔ እንዲደረግም ጠይቋል የደቡብ ክልልን ለሁለት የሚከፍለውን የክላስተር አደረጃጀት የወላይታ ዞን ምክር ቤት ያጸደቀው ከሁለት ሳምንት ገደማ በፊት ባለፈው ሐምሌ 23 2014 ም ነበር የዞኑ ምክር ቤት ባጸደቀው በዚህ ውሳኔ መሰረት የወላይታ ዞን ከጋሞ ጎፋ ደቡብ ኦሞ ኮንሶና ጌዲ ዞኖች እንዲሁም ከባስኬቶ ደራሼ አሌ ቡርጊና አማሮ ልዩ ወረዳዎች ጋር በመሆን አንድ ክልል ይመሰርታል ተቃዋሚው ዋህዴግ ለፌዴሬሽን ምክር ቤት በጻፈው ደብዳቤ በገጁ ፓርቲ ብልጽግና የቀረበው የክላስተር አደረጃጀት ይህ ህገ መንግስታዊ ነው ሲልም ጠርቶታል የክላስተር አደረጃጀት ህዝብን በድምጽ ያላረጋገጠው ነው ያለው ግንባሩ የፌዴሬሽኑ ምክር ቤት ይህንኑ ተገንዝበው ህዝበ ውሳኔ እንዲያደራጅ ጥያቄውንም አቅርቧል የወላይታ ብሔር ብቻውን ክልል የመመስረት አማራጭን በህዝበ ውሳኔ ውሳኔ መለየት ህገ መንግስቴ አሰራር መሆኑንም ዋዴ ገልጿል ህዝበ ውሳኔ የማደራጀት ህገ መንግስቴ አሰራር ከዚህ ቀደም ለሲዳማና ና ለደቡብ ምዕራብ ኢትዮጵያ ህዝብ ክልሎች መተግበሩን የጠቀሰው ፓርቲው ይህ አካሄድ የወላይታ ብሄር ላቀረበው ጥያቄም ተግባራዊ እንዲሆን የፌዴሬሽን ምክር ቤትን በደብዳቤው ጠይቋል ውድ የአንዳፍታ ሚዲያ ተከታታዮቻችን ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር ጤና ይስጥልን